ጥግ ጀምሮ እስከዛ ጥግ ከዛ ጥግ ጀምሮ እስከዛ ጥግ ባላችሁ ቦታ እኔ አንድ ቃል አውጣለሁ ከእንግዲህ በኋላ ምርኮ ይመለሳል ታሪካችሁ ይቀየራል ህይወታችሁ ያማረ ይሆናል ከእጅ ወጣ ምርኮ ይመለሳል እስቲ ነገር ሁሉ በዚህ ከዚህ በኋላ ወደ እጅ ይገባል ወደ እጅ ይገባል እስቲ ጊዜ ደርሷል በዚህ ጊዜ ደርሷል ዘመን ደርሷል በዚህ ዘመን ደርሷል እስቲ ይቀን በዚህ ውይ ይቀን የኔ ቀን ነው በዚህ የኔ ቀን ነው ስለዚህ እግዚአብሔር ዛሬ ካልተናገረ እውነት ነው ጽፌያለሁ ደብዳቤ ላይ Jesus kibir kef kibir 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 Hallelujah. Cindy, indebe. Iyegebayallo. Adisu amet. Lene. Yemecharasha. Hallelujah. Amen. Hallelujah. Lanchi, yekibir, yesiket, yedesta, yemoutat. Amen. Yemekelat. Amen. Benega hulu bemanim iske matjidis. Amen. Yemoutat gize. Amen. And what a big as a bola bunch of good you honor. Amen. Ciao. Hallelujah. You won't understand. The man now, every man, every human talk. It's a better act for him, a shell out of him, a man's neck of neck. Send to our revenge for Yala without the same attack. Amelete bata gulbet chenchabachona sabule geta Lemanine o kefi madre kebre imta kebre Zberrak behi beshela lebi mabat le kumne gere Hallelujah So watch in the middle of the long messi So watch in the middle of the long Diga misti ሰዎች እንደሚሉኝ አይደለሁም እኔ ዲገም እስቲ ሰዎች እንደሚሉኝ አይደለሁም እኔ ሐሳብሽ እቅድሽ አላማሽ ከዛሬ ያለፈ ተቆስ ያለፈ እውነት ነው ያለፈ እውነት ነው ከራት ያለፈ እውነት ነው ከጨርቅ ያለፈ እውነት ነው ረጅም እቅድ አለ እውነት ነው የምትሰማ ስሜት አለሽ የምታስበው ጉዳይ አለ ያየሽው ጉዳይ አለ እውነት ነው ነገ ሁሉ አይገናኝም በእውነት ነው ደግሞ የሚያስጠላው ነገር ማንስ አንቺን አይረዳሽም በእውነት ማንስ አይረዳሽም እውነት ነው በጌታ ፍቶኛ እናገራለሁ እኔ ምንድነው መታቀለሽ ትልቅ የሆነ እንደዚህ አጭር ፎጣ ሳይሆን ረጅም የሆነ ነጭ መጎናጸፊያ ባንቺ ላይ ባህር ሲወርድ ነው ያያለሁ ቺየዝ ማለት ምንድን ዝምላተው የተደረገልኝ ከቃላት በላይ ነው ቺየዝ ማለት የተደረገኝ ከማንም በላይ ነው ከማንም በላይ ነው ከማንም በላይ ነው ከቃላት በላይ ነው ከሰው የተጨርጨባሲ የብቻዬ አንተ የብቻዬ የብቻዬ አንተ የብቻዬ ወግማረጌ አንተ ወግማረጌ ወግማረጌ አንቺው የምትይው አንድ ነገር ነው እውነት ነው እግዚአብሔር ሆይ አንተ ብቻ ፍርድ እውነት ነው ፍርድን ቢጣበቅ ሰይጣን እውነት ነው አባቴ እውነት ነው የሚሰማኝ የሚያየኝ ማታ እውነት አባታ ገበወኝ እውነት ለሱ ካልታየ የኔ ነገር ጌታ ሆይ ወይ ወሰደኝ ነው አልኩት አባ ወሰደኝ ነው ምድራዊ ነገር አልፈልግም አልፈልግም ጥላት አቃጥዬ ነው ወጣሁት ዛሬ አልመለስም ይላል አባ እውነት የበጌታ ፍርድ ማታ ማለት እኔ በጣም ነገር ማያውቁ ደል እንገርሽ ናይ ቁም ያንደስቲ ቆይ ቆይ ናይ ቁም እዚጋ ቁም እንደዚህ ከዚህ በኋላ በይ ከዚህ በኋላ የማይመጥነኝ ህይወት የማይመጥነኝ ህይወት የማይመጥነኝ ቦታ የማይመጥነኝ ቦታ የማይመጥነኝ እንጀራ የማይመጥነኝ እንጀራ ክብር ለጌታ እልልታ ጭብጨባ ለኢየሱስ ክብር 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 ሃሌሉያ
ወደ ክብር አስገባሻለሁ ታገለግያለሽ አሜን መልካም ሆነዋል አሜን ነገርሽ ይቀይራለሁ አሜን አንተ የብቻዬ የብቻዬ አንተ የብቻዬ ወግ ማረጌ አንተ ወግ ማረጌ ወግ ማረጌ አንተ ወግ ማረጌ Hallelujah see Hallelujah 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 Chemtabachuna samu na geta Asi bohala ene rase Izi bet qome Agane tawotallo Agane tawotallo Tembet inagarallo Tembet inagarallo Ali sabkallo Ali sabkallo Kezi bohala በኋላ ለብዙዎች ለብዙዎች እናትና ማረፊያ ሆኜ እናትና ማረፊያ በክብር ይገለጣለሁ በክብር ይገለጣለሁ እዚሁ አልገደብ መላ ዓለም ዞራለሁ ሰባት እጥፍ ቅባት በኃይል ይሰጥሽ በክብር መገለጥ ይሁን እሷ ሴት ወይ ወንድስ ከመትባይ ድረስ አኮራሲና ተከላራሽና ተከፋፋሳ አኮራሲና ተከላሩሽና Mesa corazinete